በኢትዮጵያ የሚገኙ ተማሪዎች በአለም አቀፍ ደረጃ ተወዳዳሪና ብቁ እንዲሆኑ የሚያስችል ሶርቱር ሰክሰስ የተሰኘ ፕሮግራም ይፋ ተደርጓል በአርቲስት ቻቺ ታደስ የተመሰረተው ሩትስ ኤቨንት ያስተዋወቀው ይህ ፕሮግራም በተለይም በሁለተኛ ደረጃ ና በከፍተኛ ትምህርት ተቋማት የሚገኙ ተማሪዎች ያለባቸውን የእንግሊዝኛ ቋንቋ ክፍተት ለመሙላት ና ከመደበኛው ትምህርት ባለፈ ራሳቸውን በንግግር ክህሎት እንዲሁም በአለም አቀፍ ዩኒቨርሲቲዎች ውስጥ ተወዳድረው ብቁ እንዲሆኑ ለማስቻል ያለመ ፕሮግራም ነው ተብሏል 25 ዓመት 30 ኢትዮጵያ ላይ እንደዚህ ወጣቶች ላይ ስሰራ ትልቁ ነገር ምንድ ነው ኮንፊደንስ የለም ሁለተኛ ዊናት ኢንግሊሽ ስፒከርስ ሶስተኛ ግራመራችን ትክክል አይደለም አራተኛ ታይም ማናጅመንት የለንም የንግግር የእንግሊዘኛ አነጋገር ቤተር ለማውራት ምክንያቱም ኤሴ ስትጽፊ ዩኒቨርሲቲ ላይ በቂ የሆነ ግራመሪዘሽ ወይንም ደግሞ በደንብ አስረድተሽ ረግጦ እንግሊዘኛ አይደለም ብዙ አይቻዋለሆኔ አሁን ምንድነው እንግሊሽ ስፒኪንግ ኖሌጅ ኦፍ ኢንግሊሽ። ካለን በተር የሆነ ቦታ ላይ ጀኔሬሽኑ ስራ ይዞ ራሱን የሚያስተዳድርበት ህይወት እንዲጀምር ነው በሁለተኛ ደረጃ እንዲሁም በዩኒቨርሲቲ የሚገኙ ተማሪዎች ላይ የእንግሊዝኛ ቋንቋ ችግር እንደሚስተዋል በትምህርት ሚኒስቴር በመምህራን ልማት አማካሪ የሽጥላ ሙላት ለኤንቢስ ተናግረዋል የእኛ ተማሪዎች ያሉባቸው በጣም ኮመን ችግሮች አሉ የተማሪዎቻችን የቮካበላሪ ፕሮብም የለባቸውም በቂ የሆነ ቮካብለሪ ያላቸው ነገር ግን ያላቸው ያንን ቮካብለሪ ግን አቀነባብረው ወደ ስቴትመንት መለወጥ ላይ ፓብሊክ ላይ ወጥቶ መናገር ላይ የኮንፍደንስ ፕሮብለም አሉባቸው ተማሪዎች በአለም አቀፍ መድረክ እንዲሁም ዩኒቨርሲቲዎች ተወዳዳሪ እንዳይሆኑ የሚያደርጋቸውን የቋንቋ ችግር ለመፍታት የረጅም ጊዜ እቅድ የሚፈልግ ነው ብለዋል የዚህ የቋንቋ በተለይ አሁን የእኛ ተማሪዎችን በኢንተርናሽናል ደረጃ ላይ ያላቸው የቋንቋ ችግሮችን በተመለከተ ይሄ አጭር ፕሮግራም ሳይሆን ረዥም ጊዜ በፊት የተጀመረ ችግር ስሆነ መፍትሄውም እንደዚሁ ደግሞ አጭር ሊሆን አይችልም የረዥም ጊዜ እቅድ የሚፈልገው ፕሮግራም ነው እና ይህንን በተመለከተ ያው እየተሰራን ያለው አሁንም ዛሬ እዚህ ሎንች የተደረገው ፕሮግራም ራሱ የዛ አንዱ አካል ነው በእንግሊዝኛ ቋንቋ ድክመት ምክንያት ማግኘት የሚችሏቸውን የውጭ ድሎች ያጣሉ ያሉት በቅድስ ተማርያም ዩኒቨርሲቲ እና ዓለም አቀፍ ግንኙነት ምክትል ፕሬዚዳንት ምስጋናው ሰለሞን እንደዚህ አይነት ፕሮግራሞች ተማሪዎችን በዓለም አቀፍ መድረክ ተወዳዳሪ እንዲሆኑ ያደርጋቸዋል ብለዋል ኢትዮጵያ ውስጥ ጥሩ የአካደሚክ እውቀት ያላቸው ተማሪዎች ቢኖሩም በእንግሊዝኛ ላይ ግን ሰፋ ያለ ችግር ይታያል ይህንን ደግሞ ጥናቶችም ያረጋግጣሉ እንዲሁም እኛም ስናስተምር የምንመለከተው ነገር ነው ይህንን በመረዳት ደግሞ ቅዱስ ስማሪ ዩኒቨርሲቲ ራሱ የመጀመሪያም ሲነሳ የቋንቋ ትምህርት ቤት የተነሳው ስለዚህ ከዚያ ልምድ ተነስቶ ደግሞ አሁን የተለያዩ ስራዎችን በመስራት ላይ ይገኛል በተለይ ተማሪዎች የእንግሊዝኛ ቋንቋ ድክመት አለ ስለዚህ እንዲህ አይነት ፕሮግራሞች ደግሞ መጀመራቸው በተለይ ተማሪዎቹ በአለም አቀፍ ደረጃ ተወዳዳሪ የሚሆኑበትን እድል የሚፈጥር እድል መፈጠሩ አስፈላጊ መሆኑን ቅዱስ ማሪ ዩኒቨርሲቲ በጽኖ ያምናል ለዚህም አንድ ራሱን የቻለ የአጫጭር ስልጠናዎች ዩኒት አቋቁሞ ከነደፋቸውና ሊሰጣቸው ካሰባቸው የስልጠና ምስኮች አንዱ የእንግሊዝኛ ቋንቋ ማሻሻያ ነው የዚህ ፕሮግራም ተሳታፊ የሚሆኑት ራሳቸውን የማሳደግ ፍላጎት ያላቸው ተማሪዎች ናቸው ያለችው አርቲስት ቻቺ ታደሰ ተማሪዎቹ ካሉበት ቦታ ሆነው ትምህርቱን አሜሪካን ሀገር ከሚገኙ መምህራን በኦላይን ለሶስት ወር እንደሚሰለጥኑ ተናግራለች ይህንን ነገር የፈለጉ ሰርተው ሆሞወርካቸው የሚመጡ አሳይመንታቸው ሰርተው የሚመጡ ምን ያህል ደግሞ ከፍታ ነው ዝቅታ መካከለኛ የሚለውን ለይተን በሶስት ወር በኋላ ወደ ሶስት ወር ስንገባ ሌሎች ልጆች እየጨመረን የምንሄድበት ሲስተም ነው የራዘረጋ ነው በፕሮግራሙ ሙከራ ላይ ተሳታፊ የነበረችው ትዕግስት ሹሜ ስልጠናው ራሴን በሁሉም ነገር እንዳበቃ ና በራስ መተማመኔን እንዳሳድግ አድርጎልኛል ትላለች የዚህ ፕሮግራም ተካፋይ ነበርኩኝ እና የማርጋሬት ተማሪ ነበርኩኝ እና ብዙ ነገሮችን አግኝቻለሁ ማለት ከሰዎች ጋር ኮሚኒኬት እንዳደርግ አድርጎኛል እና ካምፓስ ሄድ ምናምን ብዙ ማለት ቮካቢላሪ ወይም ራይቲንግ ሲስተሞች ላይ ዲፊካልቲ እንዳይገጥመኝ አድርጎኛል